ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ የተባረከ ይሁን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች ሁላችሁንም በጌታ በኢየሱስ ስም ሰላም ሰላም እላችኋለሁ። እንግዲህ በሰኔ 2 በአዲስ አበባ የነበረን ፕሮግራም ሁላችሁም ታውቃላችሁ። እግዚአብሔር አምላክ አስደናቂ ጊዜ ሰጥቶን ነበር። ያንኑ ትልቅ ኮንፈረንስ የፎስ የነጻ መውጣት የዴሊቨራንስ ፕሮግራም ደግሞ ወደ ቢሾፍቱ ከተማ ይዘን መተናል። አርብ ለታ ጀምሯል፣ ደግሞ ቅዳሜና እሁድ ይቀጥላል። ስለዚህ በፊት ለፊታችን ያለው በዚህ ቅዳሜ እያንዳንዳችሁ ለእግዚአብሔር ለአምላካችን ክብር የምትሹትን የምትፈልጉትን ነገር በእግዚአብሔር ፊት አቀርባችሁ ከእግዚአብሔር ልጅ ከክርስቶስ ኢየሱስ ጸጋና ኃይል የተነሳ አንድ ነገር ለኔ ይሆናል የምትሉ ሰዎች ሁላችሁም ተጋብዛችኋል። ፕሮግራሙ እየቀጠለ ነው። እግዚአብሔር አምላክ የተባረከ ይሁን። ቅዳሜ ሰኔ 4 እንዲሁም ደግሞ እሁድ ሰኔ 5 ቀን ሙሉ ቀን በጣም ትልቅ ፕሮግራም ይኖረናል። ቅዳሜ ሙሉ ቀን፣ እሁድ ደግሞ እስከ 8 ሰዓት ነው የሚኖረን። እግዚአብሔር አምላክ ስሙ የተባረከ ነው። ስለዚህ ሁላችሁም ተጋብዛችኋል። ኑ፣ ያንቺ ተራ ነው፣ ያንተ ተራ ነው። እግዚአብሔር አምላክ ታምራት ያደርጋል። ሁላችሁም ተጋብዛችኋል። ተባረኩ። እግዚአብሔር አምላክ ታምራት ያደርጋል። ጌታ ኢየሱስ ይባርካችሁ። መልካም ቆይታ ከቀሪው የአኖይንቲንግ ቲቪ ቻናል ጋር። እግዚአብሔር ይባርካችሁ። ሻሎም። ልዩ ኮንፈረንስ በተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቢሾፍቱ አጥቢያ። እነሆ የህዝባችንን ቀንበር ለመስበር ልዩ በረከት ዘላቂ ፈውስን የሚያመጣ ትውልድን የመዋጀትና የመባረክ ልዩ ኮንፈረንስ አርብ ሰኔ 3 ቅዳሜ ሰኔ 4 እሁድ ሰኔ 5 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ተዘጋጀ። በነዚህ ልዩ ያገልግሎት ጊዜያት እግዚአብሔር አምላክ ለመድራችን ቀብት የሰጠን ነቢይ ደረሰናቀውና በህንድ አገር ብቻ በእግዚአብሔር ኃይል ከ2300 በላይ ቤተክርስቲያኖችን መመስረት ከቻሉት ከሬቨራንድ ዶክተር ፒተር ፕርካስም ጋር ልዩ የሆነ ቀንበር የሚሰበርበት ድንቅና ተአምር የሚሆንበት ልዩ ጊዜ ይኖረናል። When the Holy Spirit's anointing comes upon you, he enables you to do those things in a powerful way. That's what called the anointing of God is. ሙሉምናት ወድሜ የእንጀራናትና አዩ አየለማን ነው አየለ ስሜ ነው። ታሪኳ ማናት? አንቺ ራስሽ ታሪኳ ነች። እመቤት እሙ ነው ያሳየኛል። እሙ ምንሽ ነች? ምንሽ ናት? የአንቺ አክስት ነው። የእናትሽ ስም የሺ ነው። እናትሽ ቤት ውስጥ የተሰራ መርገም አያለው። አባት በህይወት የለም? የለም። ጌቾ? አዎ ጌቾ። ጌታቸው እናት ታማለች። ለሷ ብዬ ነው የመጣው። እናቱ ደግሞ ጭንቅላቷ ላይ በሽታ አለ። እውነት ነው? እንዴ ያያለው? እውነት ነው? ታዲያ በእነዚህ ልዩ ጊዜያት እግዚአብሔር በቀጠረው ቀጠሮ መሰረት በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመተገኘው ቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመገኘት የዚህ መለኮታዊ በረከት ተካፋይ ይሁኑ። ከቀባቱ ፍሬ ተነሳ ቀንበር ይሰበራል። አንመንቲ ቲቪ